ስሜ ሆነ ላይ ታረቀኝ ይባላል። 8 አመቴ ነው። ዛሬ ልደቴ ነው። ኢትዮጲስ ጋር ስለመጣሁ በጣም ደስ ብሎኛል። አባዬ ደግሞ አሁን ታረት ያወራልኛል። ስሜ ታረቀኝ ተሾመ ይባላል። የኢትዮጲስ ንባብ ክፍል በጣም ደስ የሚል ቦታ ነው። ብዙ መጻፍ እየመረጥን ያነበብን ነው። ከዛ መሐከል ግን አንድ ልጅ ያለው ወላጆች የሚያነቡልኝና እኛም ያነበብነው አንድ ግጥም አለ። የብረት ድስትና የሸክላ ድስት። እንግዲህ የመጻፉ ርዕስ ታሪክና ምሳሌ ነው። ይሄ በጣም የቆየ ነው። በክቡር ዶክተር ከበደ ሚካኤል የተጻፈ ነው። አንድ ቀን ብረት ድስት ሸክላ ድስትን አለው። እኔን ነው በሁሉም መልክ የሚመስለው። ወንድሜ ነህ እኮ ባታውቀው ነው እንጂ ከዛሬ ጀምሮ ኑን ወዳጅ። እኔን እንደ መቅረብ መሸሽ ለምን ነው? አካሌ አካላት የኔ ቤት ያንተ ነው። ኢትዮጲስ እኛ ለማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት። ስሜ ይዲዲያ ይባላል። ስሜ ሱባላው ተሾመ። ስሜ ሽብሬ መሐመድ ይባላለሁ። ሆነ ላያትዬ እንኳን ተወለድሽ ወድሻለሁ። ያ ሆነ ላያት መልካም ልደት። በጣም ነው የምወድሽ። ብዙ አመት ኑሪልኝ። ኢትዮጲስ እኛ ለማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት። ኢትዮጲስ ጋም ስለመጣው በጣም ደስ ብሎኛል እና ግጥም ስላዘጋጀው ልልላት ነው። አንድ ለት አንድ ቀን ጓደኞቼን ሁሉ ጠርቼ ከሰፈር እዚህ ኢትዮጲስ ቤት በኢትዮጲስ መንደር ከኢትዮጲስዬና ከአንድነትም ጋር እንዲህ ተሰባስበን ልደቴን ለማክበር በጣም እመኝ ነበር። በዛሬዋ እለት ህልሜም ሀሳቤም እውን ስለሆነ ደስተኛ ሁኛለሁ። ይሄን ላሳኩልኝ ምስጋና አቀርባለሁ። ኤልስዬ እማዬ፣ ታረቀኝ አባዬ ወዳችኋላ፣ አመሰግናለሁ። ጓደኞቼ ሁሉ አመሰግናለሁ። ወንድሜ አማኑ፣ እህቴ ቃሉ ወዳችኋለሁ፣ ውድድድ ዳርጋችኋለሁ። በስተ መጨረሻም አንቺ ኢትዮጲስ እና አንድዬን ወዳችኋለሁ ከልብ በማመስገን ግጥሜን ጨርሻለሁ። አይደለም ስሜ ጀሚላ ከማል ይባላለሁ። ስሜ ሜሮን ተስፋ ይባላል። ሆነ ላያት ታረቀኝ እንኳን ተወለድሽልን። ሆነ ላያት በጣም እንወድሻለን። እንኳን አደረሰሽ። መልካም ልደት። በክብር በሞገስ እደጊ። ትልቅ ቦታ ደርሰሽ ላይሽ እመኛለሁ። ኢትዮጲስ እኛ ለማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት። ምኞትሽ ተሳክቶ እዚህ እኔ ጋር ልደትሽን ለማክበር ስለመጣሽ በጣም ነው ደስ ያለኝ። እሺ፣ እኔም በጣም ነው የምወድሽ። ትልቅ ደረጃ ያደርስሽ፣ ያሰብሽውን ያሳካልሽ። ቤተሰቦችሽን፣ እንዲሁም ሀገርሽን፣ ጓደኞችሽን፣ የምትወጃቸውን በሙሉ እሱ ይጠብቅልሽ። ትልቅ ደረጃ ያደርስሽ። ህልማችሁን ኑሩ፣ ደስታ ይክበባችሁ፣ ለማደግ ያብቃችሁ። በእናት በአባታችሁ የዘራችሁት ይብቀል፣ የነካችሁት ይቀደስ፣ በገባችሁበት ቤት ይፈጠር የደስደስ። ኢትዮጲስ እኛ ለማስደሰት ከቤቷ ተጉዛ መጣሽ ላንቺ ልደት።